ዩቱብ ጀምራችሁ ሰዓት አልሞላላችሁ ያለ ወይም ደግሞ ሰብስክራይብ ያልሞላላችሁ ያለ ወይ ደግሞ ሰብስክራይብም ሰዓት ሞልቶላችሁ ሞኔታይዝ ያልሆናችሁ ልጆች ማለት ነው። ዩቱብ በተለያየ ነገር ሰዓቱም ሰብስክራይበሩም ቢሞላ ሞኔታይዝ የማያደርግበት የራሱ የሆነ ምክንያት አለው እና እንደዚህ የሆነባችሁ ልጆች ካላችሁ ማስተካከል እንዲስተካከልላችሁ የፈለጋችሁ ወይ ደግሞ መሸጥ የምትፈልጉ ልጆች ካላችሁ ኮሜንት ቦታ ላይ አስቀምጡልኝ እላችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። እንግዲህ የሰው ደስታ የሚያስደስታችሁ ቪዲዮ ላይክ በማድረግ ጀምሩ ትላችኋለሁ። አልሐምዱሊላ ዩቲቤ ሞኒታይዝ ሆነልኝ እላችኋለሁ። ከሶስት አመት በኋላ ሞኒታይዝ ሆነ ተስፋ ማለት በትዕግስት አንድ ነገር መጠበቅ ለካ ፍሬው ያማረ ይሆናል። አልሐምዱሊላ ያው እንግዲህ ሶስት አመት ታግሼ ስላችሁ ሶስት አመት እንግዲህ ቪዲዮ እየሰራውኝ አይደለም ጀመርኩትና ሞኔታይዝ ሳይሆንልኝ ሲቀር ማለት ሰዓቱም ሰብስክራይበሩም ሳይሞላ ሲቀር በመሀል ተውኩት ማለት ነው። ደግሞ የእኛ ብሾች ታውቃላችሁ፣ ስጠየቋቸው አይ በአንድ አመት ውስጥ 4000 ሰዓትና 1000 ሰብስክራይበር ካልሞላ እኮ ዩቱብ አይቀበልም ምናምን ሲሉኝ እንዴ ለምን እለፋለሁ ብዬ ተውኩት። ግን ሶሻል ሚዲያ ላይ የሚያስተምሩት ምናምን ስጠይቅ ደግሞ አረ ችግር የለውም ዋናው ቶቶሎ ቪዲዮ ልቀቂ ላይ ብዬ ገባ ሰዓትሽ እንዲሞላ አድርግ እንጂ ችግር የለውም ምናምን አለኝ። እና ከዛ በኋላ ደግሞ እንደ አዲስ ጀመርኩት። ያው እንደ አዲስ ስጀምረው ግን ሁሌ እየሰራው አይደለም ታውቃላችሁ፣ ኮንትራት ቤት ያላችሁ ልጆች ታውቁታላችሁ። እንኳን ቪዲዮ ለመስራት ይቅርና እኔ እንጃ ስልክ ይዛችሁ ራሱ ስራ ጨርሳችሁ እንዴት እንደሚያደርጋችሁ ታውቁታላችሁ። ኮንትራት ቤት ያላችሁ ራሳችሁ ታውቁታላችሁ። ግን አልሐምዱሊላ አሁን 4000 ሰዓት ሞላልኝ። ሰብስክራይበሬ ቆይቷል ከሞላ አሁን 2000 ምናምን ደርሻለሁ ሰብስክራይበር ሰዓቱ ግን አሁን በቅርቡ ነው የሞላልኝ። አልሐምዱሊላ ሞኔታይዝ ሆኗል። ሞኔታይዞኛለሁ ግን አልኳል ልበላችሁ እንጂ ብር ተከፍሎኛል ማለት አይደለም። ከአሁን በኋላ ኢንሻአላህ ባላ ፍቃድ ይከፈለኛል ብዬ ተስፋ አደርጋለሁ። ማለት ጥሩ ጥሩ ቪዲዮዎች ከሰራሁ እናንተ ካበረታታችሁኝ እኔም አሪፍ አስተማሪ ነገር ይዤ ከመጣሁኝ ዩቱብ ይከፍለኛል። ከሰራን የምንከፈልበት ነገር የለም እላችኋለሁኝ። እና አሁን እንደ እኔ ተስፋ ቆርታችሁ ዩቱባችሁን ለተዋችሁ ልጆች ስሩበት፣ አንድ ቀን ይነሳል ጊዜ ካገኛችሁ። በተለይ እንደዚህ በውጭ የምትሰሩ ልጆች ወይ ደግሞ ቤታችሁ፣ ስራ ቦታችሁ ፍሪ ነፃነት ያለበት ቤት ካላችሁ ማንኛውንም የራሳችሁ ቪዲዮ ይሁን እንጂ ልቀቁበት፣ እየቆጠረ ነው የሚሄደው። እና ደግሞ ዩቱብ ደግሞ ለመጀመር ያሰባችሁ ወይ ደግሞ ጀምራችሁ ሰብስክራይብ አጠብቁ፣ ሰዓታችሁ ላይ ፎከስ አድርጋችሁ ስሩ። እኔ የተሸወቁ ሰዓት ያው ሰብስክራይበሩ አልሞላ ሰዓት ቢሞላ ባይሞላ ብዬ ነበረ። ግን መጀመሪያ ሰዓቱን ላይ ሰርቼ ቢሆን ኖሮ እስካሁን አልቆይም። ከአመት በፊት ነበር ሞኔታይዝ የምሆነው። ሰዓት ታውቃላችሁ፣ ማንኛውም ሰው ፕራንክ የሆነ ነገር ስድድ ምናምን ሲሆን ነው እንጂ አስተማሪ ነገርና ይሄ አሁን የሃይማኖት ነገር ቢሆን እስኪ ብዙ ተመልካች ያለው ማን ነው? ስለ ሃይማኖታችን የሚያስተምሩ ኡስታዞች ጋር ነው ያለው ወይስ ዝም ብሎ አልባል የሆነ ስድድ ምናምን መጥፎ ነገር የምንሰማበት ቦታ ላይ ነው ተቀምጠን ጊዜያችን የምናሳልፈው? እና ሰው ከሶስት ደቂቃ በላይ እንደው አየልኝ ካላችሁ ከሶስት ደቂቃ ከዛ በታች እንጂ ከዛ በላይ ስለማያይ 4000 ሰዓት ማግኘት በጣም ከባድ ነው። እና ሰዓታችሁ የምታሳድጉበትን ነገር እየፈለጋችሁ ሰዓታችሁ ላይ ፎከስ አድርጋችሁ ከሰራችሁ ሰብስክራይበር በጓደኛ በሰው በምን በምን አድርጋችሁ ማድረግ ትችላላችሁ። እና ይሞላልላችሁ ነው ያው እንሻላ ዩቱብን ጀምራችሁት ሰዓታችሁ አልሞላላላችሁ ወይ ደግሞ ሰብስክራይበሩም ሰዓቱም አልሞላላላችሁ ወይ ደግሞ ሰብስክራይበሩም ሰዓቱ ሞልቶላችሁ ሞኔታይዝ መሆን ያልቻላችሁ ልጆች ዩቱብ ሰዓቱ ስለሞላ ወይ ደግሞ ሰብስክራይበሩ ስለሞላ ሞኔታይዝ እንሆናለን ማለት አይቻልም። የሆነ ነገር አይቶ ገምግሞ ነው ሞኔታይዝ የሚያደርገን። የሆነ የሰራ ነው ኮፒራይት ካለብን ኮፒራይት ከተላከብን የሰው ቪዲዮ ጭነው ይሄን ሁሉ ነገር አጣርቶ ነው ሞኔታይዝ የሚያደርገን። እና ይሄ ነገር ኖሮባችሁ ማስተካከል ካልቻላችሁ ወይ ደግሞ እንዲስተካከልላችሁ የምትፈልጉ ከሆነ ወይም ደግሞ አይ መስራት አልፈልግም እሸጠዋለሁ የምትሉ ከሆነ ኮሜንት አድርጉልኝ። እኔ የሚገዛ ሰውም ሆነ የሚያስተካክል ሰው አገናኛችኋለሁ። ግን በውስጥ ራሳችሁ ናችሁ የሚጨርሱት። እኔ ስራዬ እንዲያስተካክልላችሁ ማገናኘት ወይ ደግሞ መሸጥም ካለባችሁ የሚገዛ ሰው አገናኛችኋለሁ። ዋጋችሁንም ሆነ ሁሉን ነገር በውስጥ እናንተ ራሳችሁ ትጨርሳላችሁ ማለት ነው። እና ዩቱብ ያልጀመራችሁ ልጆች ጀምሩ ነው የምላችሁ። የምር የማንንም ቪዲዮ እንቅልፋችንን አተን ቲክቶክ ላይ ቁጭ ብለን ስክሮል ስናደርግ የማይመለከተንን ስንገባ ኮሜንት ስናደርግ እንትና እንዲያደርገው ፈለጠ ቆረጠው እያልን ጊዜያችንን ከምናጠፋ ማለት ነው
ወላሂ ቶ ከፍታችሁ የሰዎችንም ጥሩ ያስተምራል የምንለውን ይጠቅመናል ያለውን ቪዲዮ እንስራ እናያለን። የማይጠቅመንን ደግሞ ለራሳችን ዩቱብ ላይ ፎከስ አድርገን እንዴት አድርጌ ሰብስክራይብ ላብዛ፣ እንዴት አድርጌ ቪዮን ላብዛ፣ እንዴት አድርጌ ደግሞ ሰዓቴን ላሳድግ እያላችሁ ትሰራላችሁ። ለምን ስራ የቤት ስራ ታገኛላችሁ የራሳችሁ ዩቱብ ካላችሁ ማለት ነው። ለምን እዚች ቦታ ነው በደርስ እዚህ ቦታ በደርስ እያልን ስለምናስብ ማለት ነው። በትዕግስት ደግሞ ትዕግስት ያስጨርሳል ዩቱብ ማለት ነው። እኔ 1000 ምናምን ሰዓት ሞልቶልኝ የሆነ እኔም ስህተት ሰርቼ ነው 800 ሰዓት ወሰደው። 800 ሰዓት ለማግኘት አንድ አመት ፈጅቶብኛል። እና 800 ሰዓቴን ከ1000 ምናምን ላይ 200 አስቀመጠልኝ በስህተት እንትን ነው ስህተት ስለሰርተሻል ተብዬ ማለት ነው። ከዛ በኋላ ነበር ቁርጥ ያደረኩት። ከአሁን በኋላ ደግሞ ይህን 800 ለማምጣት አንድ አመት ጠብቄ ምናምን ብይቱ ውት አድርጌው ነበረ። እንደገና እንደ አዲስ ደግሞ እየቆጠረ ሲመጣ ቀን በቀን ሳየው እየጨመረ እየጨመረ ሲመጣልኝ ኢንሻአላህ ተስፋ አለኝ ማለት ነው ብዬ እንደ አዲስ ተነሳሁኝ ማለት ነው። እና እናንተም ስሩ። ሲከፍለኝ ደግሞ ኢንሻአላህ አልከፈለኝም። አሁን ያው ሞንታይዞንኩ እንጂ ስላልከፈለኝ ሲከፍለኝ ደግሞ ስንት እንደከፈለኝ እነግራቸዋለሁ። የዚሁ ዩቱብ ላይ መጥቼ ከፍሎኛል አልሐምዱሊላህ ብዬ አላህን አመስግኜ ያው እናንተ የምትከታተሉኝንም አመስገን ስላለብኝ አመስግኜ እነግራቸዋለሁኝ ማለት ነው። እንግዲህ ለዛሬ ይሄንን ያክል ካወራኋችሁ ይበቃል። አሁን ተኝታለች እና ተነሳች አልተነሳች ብዬ ነው። አሁን ብትነሳ ስራ እንኳን ባይኖር ለምድረ ትላለች። ኢንሻላህ ለመጨረሻ ይን ያርግልን። ስደት በቃችሁ ይበለን። በሀገራችን ላይ የምንኖር ያድርገን። እንግዲህ ጨርሻለሁ። በዚህ ኮሜንት ላይክ አርጉልኝ፣ ሰብስክራይብ አርጉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።